conservation policy ነው ምንም አይነት ፕሮቴክተሩን ተጽዕኖ ሊያሳና የሚችል እና ራስመኮንን እንደገና ደግሞ መሊሊካን ተገይቱን መጀመሪያ ኮንታንት ነው ለማለም አልቻለም። ከዛ በኋላ አይ የተሻለ ዲፕሎማሲ ክህሎት ያለው አኪን ትራቨርሲ ስለሆነ አኪን ትራቨርሲ ከሮም መጥቶ ነው እንግዲህ ብዙ ችግሮች ተደረጉ አልተደረገም አንታመንም። ከዛም አልፎ እንግዲህ የጣሊያኖቹ ብዙ ነገሮችን የሚያደርጉት ምንድን ነው በማታለል ውጫሌ ግልጽ የሆነ ሁለቱ የአንቀጽ 17 በደንብ የተለያየ መሆኑን እያወቁ ነው ያደረጉት። እንግዲህ በውጫሌውን መሰረት ለመጀመሪያ ጊዜ መሬት ተሰጠ በኢትዮጵያ ታሪክ ማለት ነው ለወራሪ ኃይል ተቆርሶ ተሰጠ። ስለዚህ አንቀጽ 3 ያን የተሰጠውን በሁለቱ ሀገር የሚኖረውን የድንበር ማነው የወሰን ያካልላል። ስለዚህ ከአራፋ ተነስቶ ኃይለ ያርጎ ሰገነ ያርጎ አስመራ ከዛ አዲ ዮሐንስ ከዛ አዲ ነፋስ የሚባሉ መንደሮችን አቋርጦ ወደ ሰሜን ያለው ቦታ የጣሊያን መንግስት ይሆናል። ከዛ ወደ ታች ያለው የኢትዮጵያ መንግስት ነው። ይሄንን ወዲያውኑ ደግሞ ሸረውታል። በውጫሌው ስምምነት መሰረት የጣሊያን መንግስት ለኢትዮጵያ መንግስት የተወሰነ ሚሊዮን ሊሬ ለማበደር ተስማምቷል። ይሄን ደግሞ ለማድረግ ራስ መኮንን ወደ ሮም ሄደው ነበር በአመቱ በ1890 ማለት ነው በፈረንጆቹ። ራስ መኮንን ሮም ሲደርሱ የተለየ አቀባበል ነው የተደረገላቸው። ልክ አንደኛ እሳቸውን ያዘናጋ፣ ሁለተኛ ደግሞ የጣሊያንን ግርማና ሌላውን ነገር ሁሉ የሚያሳይ የጦር መሳሪያ ፋብሪካዎችን ጎብኝተዋል፣ ታላላቅ መድፎችን፣ መርከቦችን። ከዛ በኋላ ግን ራስ መኮንን ምንም አስተርጓሚ ሳይኖራቸው አንዱ ይፈርማሉ። ያ ምንድን ነው በጣሊያንና በኢትዮጵያ መካከል ያለው ወሰን በአንቀጽ 3 መሰረት ሳይሆን እግር በረገጠ ይወሰናል ማለት ነው። እግር በረገጠ ማለት ደግሞ የጣሊያን ወታደርና ወይም አስተዳዳሪ ያለበት ቦታ ሁሉ የጣሊያን ይሆናል። ከአስመራም አልፎ ከመጡ እንግዲህ የደረሱበት መሬት ሁሉ የነሱ ይሆናል ማለት ነው። ልክቸው እንደተደረገች ምንድን ነው ያደረጉ ከአስመራ ወታደሮቻቸውን ወደ የታዘዙ ወደ መረብ አቅጣጫ እንዲስፋፉ እና ወደ ደቀ መሃሪ ሰናፌ አቅጣጫ ሁሉ እንዲሄዱ ተደረገ። ከውሉ እንዲፈርስ አንደኛውም ትልቁ ምክንያት የዚህ የሐሰት ውል ምንም አስተርጓሚ በሌለበት መደረጉ ነው። እና መጨረሻ ይሄ ፖሊሲ ኦፍ ፐርስዌሽን የከሸፈው በታይቶ አማካኝነት ነው። ትራቨርሲ ያለ ኮንታንቲኖፕል መጥቶ መሊሊክን ላይ ያው ለምን ይፈርሳል ብቻውን ደግሞ ማፍረስ ተገቢ አይደለም፣ 5 ዓመት ይቆይ ከዛ በኋላ እንኳን ምን ያህል ወይ ሌላ ሁሉ እያለ ባለበት ሰዓት አይቱን በጣም ወደ ኃይለ ቃል የወሰዳቸው ኮንታንቲኖፕል ግራዝማች ዮሴፍን መስደቡ ነው። በቤተ መንግስት እንግዲህ ምንድን ነው የሚደረገው ትልቅ ክብር አለ ንግግር ምን ንጉሰ ነገስቱ ላይ ንጉሰ ሲደረግ እንደዚህ ዝም ብሎ እንደ ጉራ ከረጁ ሊላ ይችላል። ስለዚህ ዞር ብሎ ይሄን ሁሉም ያመጣው አንተ ነህ ብሎ ማነው ግራዝማች ዮሴፍን ሰደበ። ታይቱ ወዲያውኑ ቢያጠፋስ ምን ቢልስ አሽከራችንን እኛንን እንጂ ምንገስጽ አንተ ምን ቤት ነህ እና ነው ምንገስጸው። ይሄ አተካራው ደግሞ ሄደ እጅ ሳይነሳ ሄደ እና ሁል ጊዜ ታይቱ ቲያትር ላይ የዋት ሲል ከዛች የተወሰደች ናት። ስትፈልግ ነገር አለው ጦርነቱን ማን እኔ ሴት ነኝ ግን ጦርነት አልፈራም። እና ያ እንግዲህ ፐርስዌሽን ዛሬ ያለ ይሄ መጀመሪያው ትልቁ ፈተና የነበረ እንደምን ብሎ አንደኛ ከላይ ከሰሜን ያሉትን ሰዎችንም አንድ ላይ አድርጎ መያዝ፣ ሁለተኛ ደግሞ ከዚህም የሚገፉትን ነገር ማክሸፍ ነበረ። እሱ ነው ሁለተኛው የስንቅ ችግር ነው። እንደምታውቁት እንግዲህ የኢትዮጵያ ጦር የባለ ሀገር ጦር ነው፣ የገበሬ ጦር ነው ፕሪንስፕሊ
ያን ከሆነ ደግሞ ምንድን ነው ያደርገው? የስልክ ድርጅት ሁሉ ጊዜም ነገስታት በየላቸው ራሶችም ደጃዝማቾችም ፊታውራሪዎችም የስልክ ድርጅት የሚል ነገር ሎጂስቲክስ ምን ምን የለም። የመሳሪያ ክምችት የሚባል ነገር የለም። በእርግጥ የመሳሪያ ግምጃ ቤት የሚኖራቸው ትልልቆች ራሶች ንጉሰ ነገስቶች ይኖራሉ፣ አውጥተው ሊሰጡ የሚችሉ ግን ጦር መሳሪያም ሲባል እያንዳንዱ ባላገር ከራሱ ጠመንጃ ነው በአብዛኛው ይዘው የሚሄደው እንጂ ከጦር መሳሪያ ግምጃ ቤት ያን ያክል ወጥቶ የሚናኝ ነገር የለም። ካለም አስታጥቆ ነው የሚሰጠው። ስለዚህ ያ ከሆነ ልክ የውጭ አደውን እንደፈረሰ ሁለተኛ ደግሞ በሁለቱ ሀገሮች መካከል ጦርነት እንደማይቀር ሲታወቅ ትልቅ ችግር የሆነው ለምኒልክ ስንት ከየት ይመጣል ነው ሲዘመት። እንግዲህ ሲዘመት ምንድን ነው የሚደረገው? ሁለት አይነት መንገዶች አሉ። አገሩ ሰላም የሆነ ሀገር ተቀብሎ የሚያሳልፍ የሚገብር ሀገር ከሆነ ተሰሪ ይሰራል ማለት ነው። ወታደር ተሰሪ ማለት ልክ እንደየ አባወራው እና እንደየቤተሰቡ አቅም 10 ወታደርም 20 ወታደርም 2 ወታደርም በእያንዳንዱ ሰው ቤት ይመራል። 3 ቀን የሚቆይ ከሆነ ለምሳሌ የሚታረፍ ከሆነ እዛ ያርፋል፣ ስንቁን ይችሉታል። ሲነሳ ደግሞ የአንድ ቀን የሁለት ቀን የሚሆን ስንቅ ይሰጡታል ማለት ነው። ያ ተሰሪ ነው። ምንም ደግሞ አላሳልፍም ቢል አልገብርም ቢል ከሆነ ወራሪ ጦር ይለቀበታል። ያው ወራሪ ማለት ይልና ያገኘውን ሁሉ ይዘናል፣ ለመብልም ይሁን ለምንም ይሆን ማለት ነው። አሁን በአድዋ ጊዜ በወራሪም ይሁን በተሰሪ ስንቅ ማግኘት አስቸጋሪ ነው። ያም የሆነበት ምክንያት ከአድዋ በፊት ኢትዮጵያ በጣም በታሪኳ የተማታቀውን ድርቅ አስተናግዳለች። እና ድርቁ መጀመሪያ ላይ ማን ነው ረሃቡ መጀመሪያ የተከሰተው የአባ ደስታ በሽታ ከብቱ ሊቀን ከብቱን ስለጨረሰው ነው። ያንንም ደግሞ ያደረጉት ራሳቸው ጣሊያኖች ናቸው። ከህንድ በአባ ደስታ በሽታ የተጎዱ ከብቶች አመጡ፣ እነሱን ሀማሴን ለቀቋቸው። ስለዚህ ኢትዮጵያን የማሸነፍ ዘዴው አንደኛው ምንድን ነው? አገሩ ከተራበ ምኒልክም ሊዘርፍ አይችልም፣ የመዝመትም አቅም አይኖረውም። በደንብ አድርገው አስበውታል ስሌቱ በዚህ መንገድ። ከድርቁ ቀጥሎ እንግዲህ አገሩም ያንበጣ መንጋ መጣው። ከዛ ደግሞ እንደገና ድርቅ ማነው ከረሃቡ ቀጥሎ ድርቅ መጣ። ሁሉም ባላገር ደህና ነው። ስለዚህ የስንቅ ነገር ሲነሳ ወገቡን ማነው ለምኒልክ የጎን ውጋት የሆነው እንዴት ተደርጎ ይዘመት ነው። መጨረሻ ላይ የተደረገው ምንድን ነው? አንደኛ እህል ተሰብስቦ ከአዲስ አበባ ወደ ወረይሉ ተጓጉዞ አስቀድሞ ገና ዘመቻው ከመታወጁ በፊት እንዲቀመጥ፣ ሁለተኛ ደግሞ ጨጨሆ እንዲቀጥ የታዘዘው የጎጃም እና የበጌ ምድር ጦርም እንደዚሁ ስንቁን ይዞ እንዲንቀሳቀስ እንጂ ባዶ እጁን እንዳይንቀሳቀስ። ስለዚህ እህል ሁለቱም ቦታ ላይ ከጨጨሆም ወደ ኦፍላ እንደገና ከአዲስ አበባ ወረይሉ ከወረይሉ ኦፍላ ተጓጉዞ ትልቁ ችግር ያው ስንቅ ይዞ መጓዝ እሱ ነበረ። ይሄን ደግሞ የተወጣቸው ጣይቱ ብዙ ጊዜ በአድዋ ጦርነት እንዲያርጋ ይባላል እንጂ ጣይቱ በወቅቱ ወደ 16,000 የሚሆን ሰው በስሯ ነበር። ከ16,000 እንደውም ወደ 4,000-5,000 የሚሆነው ተዋጊ ነው፣ እንደ ጠባቂ ሆኖ እንትን ይላል። ሌላው ይሄ የስንቁን የጉዞ የማፍጨቱን ሌላው ሁሉ እንትን የሚለው እና አጠቃላይ ከዘመተው አንዳንዴ 100,000 ይባላል፣ አንዳንዴ 80,000 ይባላል እንጂ በርክሌይ የተሻለ ቁጥር ይሰጣል። እና አንድ ጣሊያናዊ ቼክ የሚባል የኢትዮጵያ ሰራዊት አይቶ ስለነበረ እሱ ጥሩ ይገምታል። እና እንዳለ የተጓዘው ወደ 445,000 ሰው ነው። ከዛ ውስጥ ተዋጊው እስከ 75,000 እስከ 80,000 የሚዋጋው ማለት ነው። ከዛ ውጭ ያለው ግን ስንቅ አጓጓዥ፣ ፈጪ፣ ሞተሮች ለምን የለ ያሁሉ እየተፈለገ ነው። ያንን ሎጂስቲክ በደንብ አድርጎ
መያዝና ሰራዊቱ እንዳይፈተን ሰራዊቱ ምንም መከላበጣ በበተባይ ከረ ይባላል ሰራዊት ያን ያክልም ደግሞ ተለይ ነው ያ ያ ነበር የጣይቱ ትልቁ ስራ ማለት ነው። ሶስተኛው ፈተና የነበረ ጥይት ነው። ኢትዮጵያ ሰራዊት ጠመንጃ በቂ ያለው ጠመንጃ በቂ ኖሮት ግን ጥይት የለውም። ምክንያቱም አንደኛ ጥይት ፋብሪካ የለም። ጣሊያን የራሱ መሳሪያ ፋብሪካ አለው፣ የራሱ የጥይት ፋብሪካ አለው። ከዝኖ ነው ይመጣ። በኢትዮጵያ በኩል ደግሞ ጠመንጃ ሲገዛ የሚገዛው የጥይት ብዛት አነስተኛ ነው የሚሆነው። ለምሳሌ ከጣሊያኖች ከራሳቸው 5000 ፉዚ ግራስ ሲቀበል አጼ ምኒልክ ወደ 800 እንኳን የማይሆን ጥይት ጋር ነው የተቀበላቸው። እና ልክ ሲዘመት አሁንም ችግር የሆነው አይ ጠመንጃ ውስጥ አለ ግን ጥይት ከየት ይምጣል? እና መረባባት የጀመሩት በተለይ ራስ መኮንን ከሀረር ሆኖ ትልቁን ስራ የተሰጠው ጥይት በብዛት የሚገባበት መንገድ እንጂ መጠር ነበረ። ስለዚህ በወቅቱ ፈረንሳዮች አንሸጥም ብለው ኦልሬዲ ከልክለዋል። ከእንግሊዞች እና ይሄ ከአረቡ ሰዎች ኤደን ላይ የተወሰኑ ጥይቶች ተገኙ። እነሱን ደግሞ እንግሊዞች ከለከሉ እና አሁን አድዋ ደግነቱ ምንድን ነው? የሁለት ቀን ታላላቅ ውጊያዎች አንድ ሆኑ። አንባራጊ ነው አጭር ጦርነቱ ያን ያክል ሙሉ ቀን የሚፈጅ አይደለም። ከዛ በኋላ የአድዋ ዕለትም የአንድ ቀን ጦርነት ነው። ያን ያክል ብዙ ጥይትም አልተጠቀሙም። ምክንያቱም የክልክል ጦርነት ነበረ። በአብዛኛው መቀሌ ላይ አጼ ምኒልክ ትልቁ ትዕዛዝ የሰጡት ምንድን ነው? እየሄዳችሁ ሰው አታስፈጁ። ምክንያቱም እርቢዞ ነው እየተዋጋ ያለ። እርቢዞ የሚዋጋን ሰራዊት ደግሞ አይቻልም። ጣሊያንም የሚፈልገው ጥይት እንድንጨርስ ነው እና ጥይት የለንም ቅጣት ሁሉ ተጥሎ ነበረ። ዝም ብሎ ሄዶ ኢላማ ለሌለው ነገር ምን ለሌለው ነገር ጥይት የሚያማክል ማለት ነው። እሱ ትልቅ ፈተና ነበረ። ሌላው እንግዲህ ወደ መልካም አጋጣሚዎች ስንሄድ ደግሞ ጦርነት መቼም በብዙ መንገድ የአድዋን ስንወስደው ጥሩ ጥሩ ነገሮች ነበሩ። አሁን በጦር በጎራዴ በምን በምን እንላለን። አዎ የሚዘምተው ሰራዊት ምንም ቢሆንም ባላባቱ ፊት አውራሪውም ጦር ጎራዴ መያዙ አይቀርም፣ ጠመንጃም ቢይዝ ማለት ነው። ግን ዞሮ ዞሮ እንደ ወደ 6 ቢሆኑ መልካም መልካም ነገሮች ነበሩ ለድሉ አስተዋጽኦ ያደረጉት። አንደኛው ይሄ የሰራዊት ብዛት። የሰራዊት ብዛት ስንወስድ እንግዲህ አነሰ ቢባለው በጣም በትንሹ ግምት ሲወሰድ 75000 የሚሆን ሰራዊት በኢትዮጵያ በኩል ውጊያ ቀርቧል። በጣሊያኖቹ በኩል ስንወስድ ከሀማሴንም የመደመሉት ከሌላ ቦታ ያመጡትም ነጭ ወታደርም ሆኖ 14000 ጦር እና እንግዲህ በመሀሉ ያለው የሰው ኃይል ልዩነት ትልቅ ለውጥ አምጥቷል። እና ኢንጌጅመንቶች ነው ስናያቸው። አሁን ለምሳሌ የአምባላጌ ጦርነት ስንወስድ አምባላጌ ወደ ኦልሞስት 50000 የሚሆን ጦር ነው በኢትዮጵያ በኩል በፌደራል ገበየሁም በንጉስ ጠቅላይ ማለትም በራስ ሚካኤል ሆኖ የገባው ማለት ነው። እነሱ ምሽግ አስቀምጠው የጠበቁት ወደ 7000 ወታደር ነው እና ያ ቀላል አይደለም። ይሄ ሁለተኛው ደግሞ ይሄ የጠመንጃ እና የመድፍ ብዛት። አሁን ትልቁ አድዋ ላይ ስኬት ያመጣው ኢትዮጵያውያን የያዙት ጠመንጃ በጣሊያኖች በኩል ነው። ምንም ያን ያክል የሚለይ የለም።
በጥራቱ ማለት ነው። ማከኝ ግዛትን ስንወስድ በአጠቃላይ ይሄ ፈረንሳዮች እንግሊዞች ምን ወደ አፍሪካ ሲመጡ በጣም የተማቁት በመሳሪያቸው ብቻ ነው። ከሱ ደግሞ የትኛው ተብሎ ቢወሰድ ማትረየስ ማክሲም ጋር እና አንድ እንግሊዛዊ ወታደር ባለቅኔም አይነት ነው የሱ ግጥም ሁሉ ጊዜ ትነሳለች ከቅኝ ግዛት ወረራ ጋር ሲነሳ ማለት ነው። እና እሱ ምን ብሎ ነበር የገጠመው? Wherever we go, we have got the Maxim gun and they have nothing. ይህም ቦታ ድሜት እኛ መትረየስ እስካለ ማክሲም ጋር እስካለ እነሱ እስከሌላቸው ድረስ ምንም ምንሸነፈው ምንፈራው ነገር የለም። አሁን የጣሊያኖቹ አንደኛው ምካቸው እሱ ነው። መድፍ አለን። ጠመንጃቸው ብሪጅ ሎደር ነው። እንደገና ደግሞ ዘመናዊ የጦር ስልት እንጠቀማለን ነው። አሁን እዚህ ጋር ብዙ ጊዜ ግብጾችም ጣሊያኖችም እንትን የሚሉት ኢትዮጵያ ውስጥ ይሄ ድግድግ ባሩድ ተኳሽ ጠመንጃ በብዛት ነበረ መዝም ሎደር ነው። እና ያ ማለት ብሪጅ ሎደር ጋር ሲነጻጸር ምንድን ነው ልክ አንድ ሰው በሚያቀባብልበት ፍጥነት ማለት ነው። ይሄ ብሪጅ ሎደር የያዘ ሰው ቢያንስ 30 ጥይት ሊተኩስ ይችላል። ያኛው አንድ ተኩሱ በሚያቀባብልበት ማለት ነው። የዛ መኖር የመዝም ሎደር ጠመንጃ መኖር ብዙ ጊዜ ሰራዊቱ ያን ያክል ዘመናዊ ጦር መሳሪያ ላይኖረው ይችላል ብሎ ነው የሚገምቱት ግብጾችም እንደዚህ አስልተው ነው የመጡት። ጣሊያኖችም እንደዚሁ አስልተው ነበር። ግን ስናድርም ውዥግራም በጣም በብዛት በኢትዮጵያ ጦርን መማን ነው በኢትዮጵያ ሰራዊት እጅ ነበር። እና በመድፍም አንበላለጥም። አሁን ጣሊያኖቹ ወደ 60 ምናምን አካባቢ መድፍ የነበራቸው ኢትዮጵያ 42 መድፍ ነበር። ከ42ቱ ደግሞ 36ቱ ዘመናዊ የሆኑ መድፎች ናቸው። አሁን ችግሩ ለኢትዮጵያውያን የነበረው መድፍን ብዙም አልተጠቀሙበትም። ምክንያቱም ጣሊያኖቹ ዘመናዊ የጦር ስልት አላቸው። እያንዳንዱን መድፍ ባትሪ ባትሪ አድርገው የተኩስ ኢላማ በትክክል ያውቃሉ። ምን ያውቃሉ ምን ያውቃሉ። አሁን አባተቦ ያለው እዛ መቀሌ በአንዱ መድፍ አፉ ከተተበት ሲባል እንዲ አጋጣሚ ጉዳይ ካልሆነ በስተቀር ነው የፕሪሲሽንም አለ። እና አሁን መድፉ ተጓጉዞ ግን በባትሪ ተጓጋው እዚህ ነው ረቀቱ እንደዚህ ነው ምትለው እንደዚህ ነው የሚለው ያ እውቀት በኢትዮጵያውያን ስልቱም አልነበረም። መድፍ ቢኖርም ያን ያክል አልተጠቀሙበትም። ደግነቱም ደግሞ ጦርነቱ የርቀት ጦርነት አልነበረም፣ የመከላከል ጦርነት ነው። ጦርነትን ያ አንድ ነው። ጎራድና ሰይፍ ታመሰቷል አድዋ ላይ በጦር በጎራዴ ሲባልም እንደ ኮንቴክስቱ ሌላ ነው። ጠመንጃ ያዝም ለማለት አይደለም። አሁን በርክሌይ ለምን የጣሊያን ወታደሮች ተሰነፉ ብሎ የሚሰጠው አተታ አለ። እዛ ላይ ምንድን ነው የሚያደርገው? አበሾቹ አንደኛ ጥይት ተጠንቅቀው ነው የሚተኩሱት። ኢላማ መሳት አይወዱም። ራሳቸውን ባገኙት ነገር ሁሉ ተገን ያደርጋሉ። ከዛ በኋላ ወደ ምሽግ ሲጠጉ ወይም ወደ የሚያጠቁት ሰራዊት ሲጠጉ ቶሎ ብለው ይደባለቁና ጠመንጃቸውን ረስተው በሰይፍ ነው የሚዋጉት። ጣሊያኖቹ ሰይፍ የላቸውም። የእኛ ሰይፍ የክብር ነገር ነው። የፈለገ ባላባት ቢሆን ሰይፍ ይይዛል፣ ጋሻ ይይዛል፣ ጦርም ይይዛል። ስለዚህ ከተቀላቀሉ በኋላ ጣሊያኖች ሊያጠቁ የሚችሉት በሳንጃ ነው። ባዮኒት ግን አበሾቹ በጣም ፈጣኖች ናቸው ሰይፍና ጎራዴ ሲጠቀሙ። እና አምባራጌ ላይ ሁለተኛ የአልቤርቶ ሊቶ ሲሸነፍ፣ የማርያም ሸዊቶ ላይ እንደዚሁ አሪሞንዲ ሲመጣ ትልቁን ሚና ያበረከተው ኢትዮጵያውያን እያንዳንዱ ወታደር ሰይፍ መያዙ እና በቅልቅል ውጊያ ላይ መጠቀም መቻላቸው ነው። ሌላው ይሄ የጦር ታክቲክ ማወቅ። አሁን ጣሊያኖቹ በደንብ በዘመናዊ የጦር ትምህርት ቤት የሰለጠኑ ኦፊሰሮች ናቸው ጄኔራሎቹ።
ሰራዊቱን በዘመናዊ የጦር ትምህርት ቤት የሰለጠነ ነው። ግን በጦር ታክቲክ ወሰድን ተበልጠዋል ጣሊያኖቹ። ለምንድን ነው ብንል አሁን የአድዋ ጊዜ የነበረው ትውልድ ፕሮፌሰር ባህሩ ሁሌ ደጋግሞ የሚለው ነገር አለ። ያ ትውልድ በጦርነት ተወልዶ በጦርነት ያደገ ትውልድ ነው። ከቴዎድሮስ ጊዜ ጀምሮ የውጭ ወራሪም ጋር ሲዋጋ የነበረ፣ አገር ውስጥም ደግሞ እርስ በርስ በተደረጉ ጦርነቶች ውጊያን የረደደ ማን ነው የለመደ በባህሩ የታጠነ ትውልድ ነው። ይህን ያክል እንትናለን። መሪዎቹንም ስንወስድ የውጊያ ጥበብ የሚያውቁ ናቸው። ራስ አሉላን መቼ መናገር አይቻልም። ንጉሥ ተክለ ሃይማኖት ደርቦሾች ጋር አሸንፎም ተሸንፎም ቀምሶታል። መጀመሪያ ላይ ገዳሪ አሸነፋቸው። በአመቱ ደግሞ ሳሮኋ ላይ የአዋም ጋር ጦር የእሱን ጦር ረፍርፎ ነው የጨረሰው። እና ዘመናዊ ጦር መሳሪያ እንዴት ነው ደርቦሽን ትንሽ ከእንግሊዞች የወሰደው ታክቲክ ነበረ እንዴት ሊዋጋ ይችላል ያውቁታል። ራስ አሉላ ሰሃዲ ላይ እንዴት መሽገው እንደተለከሉ ያውቃል። ፊታውራሪ ገበየው ትልቅ የጦር አርክቴክት ነው። ራስ መኮንንም እንዲያው፣ አጼ ምኒልክም እንዲያው። አጼ ምኒልክ ደግሞ ኢንስታንትሊ ብልሃት ማንፋት ይችላል። አሁን የምባቡን ጦርነት ብንወስድ የጎጃም ጦር በጣም አሸነፈ። ሰው ምንድን ያደረጉት አይ ለጥበል ነው ያሉት። የሸዋን ነፍተኛ ባጠቃላይ ለጥበልና አግሩ ላይ ተኩስ ነው። ጨለንቆም ሲያሸንፉ እንደዚህ ነው መሬት አስይዘ እና ያን የነበረው ሰራዊት የውጊያ ጥበብ ድፍረት ምን ያቅ ነው። መሪዎቹም ደግሞ እንደዚህ ነው የሚያውቁ ነበሩ። የኢትዮጵያ ጦር እንደገና ይሄ መሬት ይዞ መዋጋት ገዢ መሬት ይዞ እርድ ሰርቶ መዋጋት ያለውን ጥቅም ደግሞ ከተማረው አስቀድሟል። ምክንያቱም እንግሊዞች ሲመጡ ለአጼ ዮሐንስ ያኔ ካሳ መርጫ ጠመንጃ ሰጥተው ሲሄዱ የመጀመሪያው እንግዲህ ቀለል ተኳሽ ጠመንጃ ወደ ኢትዮጵያ የገባ ያኔ ነው። ከዛ ከግብጾች የተማረከው ምኒልክ እየገዛ ያጠራቀመው ምን ምን ያለው ነው። እና ጠመንጃው ብሪጅ ሎደር ከሆነ ማለት ነው የግድ ታክቲኩ መቀየር አለበት። ያን ለማድረግ እነዛን ብሪጅ ሎደር ጠመንጃዎች ሲሰጡት፣ ብሪጅ ሎደር ማለት ይሄ ምንሽ ምን አላለም እንደ እንደዚህ ማቀባበያ አውቶማቲክ ያለው እሱ ነው። እና ለአጼ ዮሐንስ እንግሊዞች አንድ ሻለቃ ክርክሃ የሚባል ሰው መድበውለት ነው ይሄ እንዲያሰለጥን ሰራዊት ማለት ነው። በዛ የሰለጠነ ሰራዊት ነው በኋላ የአሰንቶ ጦርነት ላይ አጼ ተክለ ጊዮርጊስን ሰራዊት በአንድ ጊዜ የጨረሰው። ኦልሞስት የአስር ደቂቃ የአስራ አምስት ደቂቃ ውጊያ ነው የአስር ጦርነት። አንደኛ ፍርብ ሰርቶ መሽጎን የጠበቀው፣ ሁለተኛ ጠመንጃው የተለየ ነው እንጂ እዛ ባሩድና አረር ሲከረክር አልተገኘም። ያ በመሆኑ ምክንያት የኢትዮጵያ ጦር ተለማምዷል። የእነ ራስ አሉላ መኖር ደግሞ እዚያ ላይ በተለይ አሁን መቀሌ ላይ አናጥቀም በራሱ ጊዜ ይሄድ። ምክንያቱም ጣሊያን እርድ ከሰራ አይቻልም። መቀሌ ላይ ደግሞ ጣሊያኖቹ በጣም ጥሩ ሰው ነበራቸው እና የጣሊያን ታክቲክ የነበረ ያላቸውን ጦር ይዘው መሄድ፣ ትንሽ ደጀን ጦር መተው፣ ከዛ በኋላ የንጉሠ ነገሥቱን ሰራዊት ማግኘት። አንዴ ከተሸነፈ የንጉሠ ነገሥቱ ሰራዊት ይበተናል። ልክ ነው፣ ቢያሸንፉ ይበተናል። ኦፍኮርስ ግን ከጣሊያን በኩል አይ ቀስ እያል አገር እየያዘ ምሽግ እየሰራ እንሂድ ብለው ይከራከሩ የነበሩት ሁለት ሰዎች ብቻ ናቸው። ጀኔራል አርሞንዲ እና ማነው ሻለቃ ሜጀር ጋሊያኖ ናቸው። የመቀሌ ምሽግ በደንብ አድርጎ ያሰናዳው እና የሰራው ጋሊያኖ ነው። በኋላም በሱ ስም ነው አሁን እንዳለ ኢየሱስ ያለበት ፎርቶዲ ጋሊያኖ ተብሎ የቀረበው ሁለተኛው እንትን ስላሉት ማለት ነው። ከእነዚህ ሁለቱ በስተቀር ታክቲካቸው ሆኖ መግባት የንጉሱን ሰራዊት አንድ ድባቅ መምታት፣ ከዛ በኋላ አገሩ ነፃ ነው ብለው ነበረ። እሱ አልሆነም። እና ሽሽታቸውንም ስታዩት በታክቲክ እንትን የተባለ ነው። ከአምባላ የተሸነፈው መቀሌ በጣም ሩቅ ነው። ከመቀሌ ሲሸነፍ ደግሞ ማን ነው ከመቀሌ ደግሞ ከበባው ሲለቀቅ ወደ የት ነው የሄዱ? ወደ አዲግራት ነው። እና አመጣጣቸው ብቻ ነው እንጂ በየቦታው ላይ ጠንካራ ምሽግ አገር እያሳመሩ እንግሊዞች አሁን
እንደሚያደርጉት እንግዲህ አንድ ቦታ ቁጭ ሲል አገር አሳምኖ ወታደር በርብሮ የራሱ ያደርገዋል እና ደግሞ ሹመት ይሰጣል። አሁን ጣሊያኖች ቀስ እያሉ ከመረብላሽ ያለው አዲግራስኮች ብለው እዛ ያለው ከሌ እንደዚህ ለተጃዝማች ነው እያለ እየሾመ ቢያደራጅ እና ከዛም እየመለመለ ቢመጣ ምንድነው ዘመቻ በጣም ረጅም ጊዜ የሚወስዳል። እነሱም ደግሞ አንድ የተሸነፉ ወደ ኋላ ያን ያክል እየሸሹ አይሄዱም ነበር እና እሱ ታክቲክ በኢትዮጵያውያን ዘንድ ብዙ ምትን አላደረጉም። ጠላትን አቃሎ አይመለከቱ አሁን ያን የነበሩት ራሳሉና ንጉስ ተክለ ሃይማኖት በተለይ ይሄ ጠላትን ማቃለል ምን እንደሚመጣ ያቃሉት። ራሳሉና አንድ የተሸነፈው ጦርነት ከመተማዎች መተማ እንኳ የሚያፈሸው ተጠይባል ኮቪድ ላይ ማን ይግና የሌለ ኪሳራ ነው መጀመሪያ ከኛ ተደረሰበት። ምክንያቱም እንደው ያን ያክል ጠንካራ ጦርም አይደለም ብሎ ነው ሸለቆ ውስጥ የገባል አድዋ ማለት ነው። ከዛ በኋላ ጠላት ማታለል የሚባል ነገር ነው። ንጉሥ ተክለ ሃይማኖት የጎጃም ጦር ይዞ ሳሮሃ ሲሄድ ምንም በቃ አይደርጉሽማ መጫወቻ አድርገነው ነው ምንመጣ ነው ግን መጫወቻ የሆነ እሱ ራሱ እና ጥንቃቄ የተሞላበት ነገር ይኖር እያሉ ሲጎተጉት የነበረ እና ሁሉ ጊዜ እንደው አሰፋፈራችንም መናችንም የጥንቃቄ ይሆን እያሉ ሁለቱ ምኒልክ ይመክሩ ነበረ። እሱም አንዳርተዋቸው ነው። የቦታው አቀማመጥ እንደዚህ ነው። አሁን አድዋ የቦታው አቀማመጥ ስንል ለፈረንጆቹ ትልቅ ነገር የሚመቹ የሚፈልጉት keep your enemy at a distance. መጥፋላቸው መጠየሳላቸው ጠላት ርቀት ቦታ ላይ እስከሆነ ድረስ ተኩሶ ማጥፋት ይችላል። ግን አድዋ ለእንደዚ አይነት እንትን አይመችም። መድፈን ለመጠቀም ቦታ ገባ ነው ተራራ ነው። በዛ ምክንያት አሁን እንግዲህ ለኢትዮጵያውያን የተበረቀቅ ያለ ጦርነት ይመቻል። እና አድዋም ላይ የሆነ እንደዛ ነው። አንደኛ አንድ ላይ ሆነው አልመጡ። በአንድ ሰዓት ቢደርሱ እነሱ እንዳሰቡት ጠዋት ተጉዞ ማነው ሌሊት ተጉዞ ጠዋት ላይ ሰርፕራይዝ አታ መጀመር ቢሳካላቸው ኖሮ እና በጣም ፎርማል የሆነ ይሄ ጣሊያን ረድፍ ያኛው የኢትዮጵያ ረድፍ ቢሆን ኖሮ በመድፍ ብቻ ሰው ይጨርሱ ነበር። ሙልቻ ነው በመትረየስ ብቻ የሚጨርሱት ይበቃ ነበር። ግን ዘብረቅረት በጊዜውም እንደዚህ ነው። እንደገና ደግሞ መድፍን አድዋ ላይ ማኒበር ለማድረግ በጣም አስቸጋሪ ነው። ሰራዊትንም ስርዓት ባለው መንገድ እንደው ማኒበር ማድረግ ያስቸግራል። ለኢትዮጵያውያን ግን ያዘው እንትን ነው። አንድ ጊዜ ይገባል፣ አይመለስም፣ ይደባለቃል። እሱ ጥሩ እንትን ነበረ እና የመጨረሻው ያው ከአዋጁ ጀምሮ ይሄ የአንድነት መንፈስ የመጣበት ዘመቻ ነው። አሁን አዋጁ ፖላይት ነው። በኢትዮጵያ ታሪክ ውስጥ የመሪዎችን ንግግር አዋጅ መንፈስ በደንብ አድርገን አናጠናውም። ግን አሁን እንደ ምኒልክ አዋጅ አይነት በጣም ህዝቡ ላይ ትልቅ የቀስቀሳ እንትን ያመጣል አዋጅ ሆነ። የሀገሬ ህዝቡ ያልበደል ሆነ በድየም ከሆነ ይቅር እንጂ ተነስዝመትም አይደለም። ከአዋጁ ጀምሮ የመጣው የአንድነት መንፈስ በጣም ጠንካራ ነበር። አበጋዞቹ የነበራቸውን ቆርሾ መተው መቻላቸው አሁን ብዙ መቆራረፍ የነበረ አሁን ለምሳሌ በራስ አሉላ እና በራስ መንገሻ መካከል ራስ መንገሻ ጋር አዲስ አበባ መጡ። ከዛ በኋላ ራስ መንገሻ ትግራይ እንደገና ተሰጣቸው ሄዱ። ራስ አሉላ አኮረፉና እዚሁ ቆዩ። እንደገና ወይ አገው ምድር ይመለስልኝ ብሎ አጼ ዮሐንስ ሰጥቶ የነበረ እዛ ደግሞ እነ ራስ ስብሐት እና እነ ራስ ስብሐት ጋር ይሄ በነገርም በምንም ይችላል። እነዚህ አይነት በብዙዎች መካከል ትንንሽ ቆርሾች ነበሩ። እነዛ ቆርሾች አለመኖራቸው እና የመጨረሻ ደግሞ ትልቅ የዕለት ሁለት አስተዋጽኦ አደረገ እንደምንለው እና በአካዳሚ ብዙ ጊዜ አንጠቅሰዋል። ቀኑ ጊዮርጊስ ነው። ቀኑ ጊዮርጊስ ከሆነ ደግሞ በኢትዮጵያዊ በተለይ በክርስቲያኑ ስነ ልቦና እግዚአብሔር ጥሎ አይጥሎንም። በምንታ እግዚአብሔር ከኛ ጊዮርጊስ ከኛ ጎን ነው
ያብቻም አይደለም ልክ ዘመቻው ሲጀምር ምህላና ሱባኤ ቢይዙ ማለት ነው በየገዳማቱ ይላካል ታንም ይላካል ምህላን ጸልዩ ምህላን ነው ይባል ያ ሁሉ መቼም ሰማይ ቤት ሳይደርስ ይቀራል ማለትም አስቸጋሪ ነው እና እንደዛ ስለሆነ እነዚህና ሌሎች ነገሮችን አንዳንድ ጊዜ ብናስተውላቸው ጥሩ ነው ለማለት ነው እኔም አንድ ነገር ለማለት ብዬ ነው ቅድም አቶ እንዳለ ጌታ የካቲት ስናነሳ ጊዜ አድዋ የካቲት 12 እነዚህ እንደው ወደፊት የአካዳሚ የዛሬ ዓመት ደግሞ ካራማራ ቢጨምሩ ጥሩ ነው ካራማራ ኢትዮጵያ መልሶ ማጥቃት የጀመረችበት የካቲት ላይ ነው ተማን ነው ሶማሌ ወደ ኋላ መሸሽ የጀመረበት ስለዚህ በአራት ኦፐሬሽን ተከፍሎ ተጠምቶ የካቲት አንድ ቀን ተጀመረ የካቲት 26 ካራማራ ላይ አሸንፈው ጅጅጋ ያዘች ማለት ነው እና ከ24 እስከ 26 የነበረው ጦርነት በጣም ብዙ ሰው ያለቀበት ብዙ ሚሊሻ የተዋጋበት ነው እና እሱም ተፈሰ ወደ ጥያቄዎቹ እንትን ስል የመቀሌው ከበባ ከጀርባ ስለመጡ ነው የወጡት በጭራሽም አይደለም እንግዲህ አንደኛ ነው የአዲግራት አዲግራት ለብቻው ምሽግ ነው የመቀሌ ዋና ምክንያት የሆነው 11 ቀን በደንብ ተሰናድቶ የሰሩት ምሽግ ነው እንደውም የምኒልክ ሰራዊት ቶሎ ገስግሶ ቢሄድ ኖሮ ማለት ነው ትንሽ ፍሪክሽን ነበረች ከአምባላጌ ጦርነት በኋላ ፊታውራሪ ገበየሁም ንጉሰናል ማለት ነው አጼ ምኒልክም ሌሎቹም እንደዚሁ እንደምተረበት ያሉት እንትን ነበር እንዳሸነፉ ህዳር 29 ተከታትሎ ቢሄዱ ኖሮ ምንም ምሽግ የመስራት እንትን አልነበረው ግን 11 ቀን በደንብ ተዘጋጅተው ሁሉን ነገር ሰርተው ውስጥ ያሉ እንትኖች በርሜሎችን ሁሉ በደንብ አድርገው በውሃ ብለው ነበር ለአጋሰስ ሁሉ አስገብተዋል ድርቆሽ እና ገለባ ሁሉ ማለት ነው እና መጨረሻ ላይ ያው የታይቱ ያችን ውሃዋን ማጣታቸው ነው አንድ ሁለተኛ ደግሞ እንትን አልሆን ያለም የነ ራስ ባህትና የነ ደጃች ሀጎስ ማጉረበር ጀመሩ ሊታመኑ አይችሉ ምን ይሻላል የሚል ነገርም ተነሳ ዞሮ ዞሮ ግን ምንም ሊደርስላቸው የሚችል ጦር የለም ሙሉ ከበባ ነው ደግሞ ከበባ በተጀረባ ብቻ ከታ ሙ የሆነ ከበባ ነው ያስከሆነ ድረስ ምንም ያስደላቸው መሄድ ነበርባቸው ያ ነው የፈረንሳይ ትን ቆንስል ረዳት የነበረ አንድ ሙረሳ እሱ ደግሞ በርቀፈቱ እያለን ይጨቀጭቅ ነበር እና በዛ ምክንያት ነው የሄዱት እንጂ ትናንት ሁለተኛ ይሄ በዋናው ቀን የካርታስተ የሚባለው ከመጀመሪያ ግፊት የመጣ ከሮም ነው ከሮም ፎሎ ድል አድርጋቸው አሳዩ እንዴት ትሸነፋላችሁ ከጦር ኦፊሱ ይልቅ የፖለቲካ ኦፊሱ በጣም ግፊት ያደርግ ነበር ሁለተኛ ደግሞ እዛው ላይ ያሉትን ከባራቴሪ ጋር በጨራሽ አልተጓጉ በተለይ አሪሞንዲ እና ባራቴሪ ከመጀመሪያው እየተጓጉ አለም ይሄ እና የባራቴሪ ፕላን ነው ይሄ ሁሉ ተስክሶ ሂዶ ማለት ነው አሪሞንዲ ጋሊያኖ ለምንድን ነው የምንቸኩለው ለምንድን ነው የምንሮጠው የሩጫ ያህል ነው ጉዟቸው ስለዚህ አይግባቡም ነበረ የእለቱ ቀን በእርግጥ የካርታ ስህተት ብቻ አይደለም ሄዳ ካርታው ያወጡት እኮ የስኬች ካርታ ነው ያ ስኬችን በትክክል ቦታዎችን የሚያስቀምጥ አይደለም የጎዳቸው የጨለማው ጉዞ ነው በጨለማው ጉዞ ማርክ ያደረጉት እንኳን ቦታ የለም ኮምፓስ የለም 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 አሁን እሱ ነገር ነው አሁን ትልቅ ጥቅም ነው
በኋላ ሲመጡ እኮ ማይክሮ ኮሙኒኬሽን አለ ምን አለ ፕሪሲዥን የኛ ሰራዊት እንዳለ ቁጭ ብሎ እንደተፈጠረ ነው የተፈቃቸው ያስቡ ማለት ነው። እና የካርታ ስህተት በካርታው ላይ ሳይሆን ጉዞ አቅጣጫቸው ላይ ማርክ ያደረጉት ቦታ ይሄ። አሁን አንደኛው ወደ ተምቤን መውረጃ ነው የሄደው፣ ወደ እንዳባ ገሪ ማቅጣጫ ነው የሄደው ዳቦር ሚዲያ። ከዛ ተመልሶ እንደገና ደግሞ ለመዋጋት ረጅም ነበር ጊዜ የፈጀበት። ስለዚህ በእርግጥ የጉዞ ኤዲት ማድረግ አልነበረባቸውም። ከአዲግራት እነሱ ፍላጎታቸው የነበረ ልክ መቀሌ ሲለቁ አዲግራት ነው የሄዱት። አዜም ሊልክ ወደ አድዋ አቅጣጫ ነው የሄዱት። አድዋ ተውና ይህ አሰፈሩ። ይህ በተራራ የታጠረች ስለሆነ በቀላሉ እንደዚህ ጦር ጥሷት ቢገባ አለች። ከይህ ተነሱና አድዋ መጡ። ያኔ ባራንቴሪ ምንድን ያደረገ ሄደን መዋጋት አለብን አለና እንዲቾ ሰፈረ። እንዲቾ ትንሽ ተራሮችም ያው በፕሮቪንስ ታውቀዋለ፣ ብዙ ተራራም ስለሌለው ለእነሱ ለሚሊተሪ ማኒቨሪንግ ምቹ ነው፣ ከርቀት ሆኖ ለማጥቃትም ምቹ ነው። ስለዚህ ሶስት ጊዜ ሞክረዋል። በመሀል ርቅ እየተባለ ይመላለሳል መልክተኛ፣ ግን ሶስት ጊዜ ሰልፍ ልክ በጦርነት እንደሚወጡ አድርገው አስመሰሉ። ግን ያ የታወቀ ነው፣ ኢትዮጵያውያን እዛ ሄደው እንዲቾ ሄደ መዋጋት አልፈለጉም እና የመጨረሻው ውሳኔ ልጅ ተጉዞ ሰርፕራይዝ አጣት መርታር። ግን ራሳቸው ሰርፕራይዝ ሆኑበት፣ ምክንያቱም በጥንትን ብሎ ካርታም አልነበራቸው የስኬች ነው ማርክም ያደርጉት አንድ እንትን እንኳን በአዶ አሁን ያኛው ተራራ ነው ምልክቱ፣ አቅጣጫችን ወደዛ ነው የሚባል እንደው እንዲህ ዞር ሲሉ እሱ ይሁን አይሁን እንዴት ነው የሚታወቀ በሌለ እና ያ የፕሬሲሽን መጥፋት ነው። እንዋጋ ላይ ነው ሲጨቃጨቁ ነበር። ባራቴሪ ብዙ ጊዜ ሲጠይቅ የነበረው ከሮም ወታደር ላኩል ተጨማሪ ወታደር ያ እስከሚመጣ አለመዋጋትን ነበር። እነ ዳቦር ሜዳ እንዋጋ ነበር። አሁን በኋላ ነው ጠይቃል። ከአድዋ በኋላ የጣሊያን መንግስት እንደገና ሌላ ወታደር መላክ ጀመረ። እስከ አድዋ መላክ አልፈለጉም ነበር እና ምናልባትም ሊሆን የሚችል ነበረ እስከ አድዋ ድረስ ባይዋጉ እና ሸሸት እያሉ ቢቆዩ ኖሮ ለኢትዮጵያ መጥፎ ነው የሚሆነው። ሰራዊቱ ስንቅ እያጣ ነው የሚሄደው እና ቅድምም ከደብረ ሚያዊ ጋር ስንቅ አለ ማነው ከኦፍላ ተጉዘው መቀሌ አጠገብ ስንቅ ማከማቻ ተደረገ። እዛ ሶስት ሳምንት ሰራዊቱ ሲቀመጥ እንግዲህ ብዙ ነው የሚበላው። ያ ሲያልቅ ስንቅ እንዲያጓጉዙ የተደረጉት አንደኛ ስሜኖች ናቸው። ምክንያቱም ጣሪቱ ከምኒልክ የበለጠ ታዋቂ ናት። አሁን ምኒልክ ያን ያክል በፖለቲካ አረጋግቶ ለመግዛቱ ጣሪቱን ተጠቅሞባታል። የምኒልክ ትውልድ እዛው ሸዋ ነው የትማየት ያው የነገስታት ዘር ወደኋላ ይቆጣል ግማ ጣሪቱ ስሜን አገባ ነው በደጃሽ ገብሬ በኩል ዋግና ሰቆጣ አገባል። አዴን ደብረማዊ አገባ ነው። ደብረ ታቦር በራስ ራስ ጉብሳ ሙርሳ አገባ ነው። የእጁ አገባ ነው። ወረባቦ አገባ ነው። እጅ ሴትዮ ትልቅ ፖለቲካል ተቀማጣት አዜ እና ስንቅ ሲያልቅ የት ነው የተላከው? ይሄ ሜጫ ደብረማዊ ይዞ ማለት ነው አዴት ይሄ እስቴ ደብረታቦ እና ሰሜን ስንቅ አጓጉዞ ቶሎ ይዞ እንዲመጣ ሰሜኖች ቶሎ ደረሱ። እና የመጣው ደግሞ ወዲያው እያለቀ ነበር። በዛ ትል የአውሮፓ የድሉን አጉልተውታል። ፈረንሳዮች ናቸው ያጎሉት። እንግሊዞች እንዲሸነፉ አይፈልጉ ጣሪያ ወደ ኢትዮጵያ እይት እንዳይገባ ሲከለክሉ የነበረ ዳርታ ሌሎችም የመን አካባቢ ምን ያሉት ሁሉ ነጋዶች እንዳይሸጡ ነበር የሚያደርጉት። ፈረንሳዮች ኢትዮጵያን ነፃነቷን እንደተጠበቀች ቆይ ነው ወዱት። ምክንያቱም ጣሊያን ገፎ ከያዘው
ሁሉንም ነገር የኢኮኖሚ ጥቅሙን ጣሊያን ነው የሚጠቀልለው። ፈረንሳይ ነበር ይገባ መሬት ናይ። ለዛ ነው አድዋ ልክ ጣሊያኖች እንደተሸነፉ ፈረንሳዮች ናቸው ልክ ብለው ብዙውን ነገር ካሪቢ ሲያደርጉ ብዙም ሲያወጡ የነበረ እና በዛ ተገዝተዋ እንጂ መላወካ ተገዝተ እንግሊዞች በጣም ከአድዋ በኋላ የወሰዱት እርምጃ የግዴ እርምጃ ነው። ምኒልክ እዚህ አሸንፏል ኢትዮጵያ ውስጥ። ይህ ማህዲ ጦር ደግሞ ኦቤድና ኦምድሩማን ላይ ግብጾችንና ማነው እንግሊዞችን አፈርድሚያቸው የሚያስብል ናቸው። ስለዚህ ፖስብል አሊያንስ ቢትዊን ኢትዮጵያን ማህዲስት ፎርስስ የአፍሪካን ነገር ሊቀየር ይችላል ብለው አሰቡና ወዲያውኑ ጦር ማዘጋጀት ነው የጀመሩ። ውሎ ሳያድር ማለት ነው ሱዳንን ለመውረር በአመቱ ኦምድሩማን ላይ አሸንፈው መልሶ ለመናገር ያሉ ማለት ነው እንጂ ፈረንሳዮች ናቸው እንጂ ሌሎች ፈረንሳዮችም ያው የአካባቢውን ጥቅምትን ይላል ብለው ነው። እዚህ መጽሐፉን አላነበብኩትም። ዶካንዶት መላኩ ነው ስሜ። እሺ እሺ። መላኩ ዶክተር መላኩ አቶ መላኩ ዶክተር መላኩ። እሺ እኔ አላነበብኩትም መጽሐፉን በአጋጣሚ እንግዲህ ሳላነብ ደግሞ ይሄ ነው ለማለት አልችልም። ግን ካለዎት ለመዋስ ዝግጁ ነኝ፣ ለመመለስ ዝግጁ ነኝ። አመሰግናለሁ። ከመናገር ደጃዝማች ይለኛል። ጥቁር ህዝቦች ላይ እንደዚያው ያ እንግዲህ ትልቅ የጥቁር መነቃቃትን የፈጠረ የአድዋ ነው። ጥቁርን ስንወስዳም ሰፋ አድርገን ስናየው ነፃነት መጠበቅ ነው እንጂ አሸንፈን መቆየታችን ነው እንጂ ጥቁር ሆኖ ያልተዋጋ የለም። ቅንገሽ እየቦታ ባለውም በጥቁሩ በምኑ የሚተዋገ አሁን እንደ ትልቅ ውሳኔ የሚወሰድ ሳሞሪ ፎር ነው የምዕራብ አፍሪካ ላይ በተደጋጋሚ ፈረንሳዮች ወቅቷቸዋል። አመቺም ስለነበረ ይሄ የሰሃራ ዳርዳሩ ሲያሻ ወደ በረሃው ጭልጥ ወዳለው ሲያሻው ደግሞ ወደ እንትኑ እየመጣ ብዙ ተዋጋቸው። ግን ዞሮ ዞሮ ነፃነቱን የሚገዛውን ግዛት ሊያተርፈዋል ይቻሉ። ቦሮች ተዋግተዋል ደቡብ አፍሪካ ላይ፣ እንግሊዞችን ግን አልቻሉ። እኛ ብቻ አለ ግን ከአስራ ስምንት አርባዎች የጀመረውን አንቲ ስሌቨሪ ሙቭመንት በተለይ ይሄ አሜሪካ ያለው ማለት ነው ምንም አልሄድ ብሎት የነበረው ሁለተኛ 1803 ጀምሮ ሀይቲ ነጻ መንግስት ነበረች። ይሄ ናፖሊዮኒክ ዎር ስለነበረ እንግሊዞች ምንም አይነት የፈረንሳይ መርከብ ወደ ሀይቲ እንዲሄድና ያን የባሪያ መጽ አክሽፎ ሀይቲን ወደ ቅኝ ግዛት ለመመለስ መሰናክል ሆኑባቸው። በዛ መሀል ነው እንግዲህ ሄነሪ ቶሳን ሌላውን ጥቁር ይዞ አመፀ፣ ፈረንሳዮችን አባረረ። ከዛ በኋላ ራሱን የሀይቲ ንጉስ አድርጎ ሰየመ። አሜሪካኖች እንኳ ምንም አይነት የኢኮኖሚ የዲፕሎማሲ ግንኙነት አልፈጠሩም። እና በዚህ መሀል የምኒልክ ማሸነፍ የአድዋ ድል ለብዙ ነገር አንገት ማግኛ የሆነ አሁን ሀይቲን ማንም ሪኮግናይዝ ማድረግ አይፈልግም። እዛው ይሄ ግን ባይ ዲፎልት አውሮፓውያን አለን የሚሉትን ነገር ይዞ የተገኘ መንግስትም ሆነ ክርስቲያን መንግስት ነው። የራሱ ጽሁፍ አለው፣ የራሱ ንጉስ አለው፣ ጥቁር ህዝብ ነው። ሌጀንዱ ደግሞ ወደኋላ እነሱ ከነሱ ልቆ ይልቅ ይሄ ከኦልድ ቴስታመንት ጋር የሚገናኝ ይሄ ኢንስፓየር ነው የሚያደርገው እና በዛ ትልቅ እንትን አለ። ግን ለሱዳን ግን መከራ ነበር ያለው አለ እንዳልኳችሁ ማለት ነው። ይሄ ነገር ውሎ ካደረ ስለማይሆን እንግሊዝ እንግሊዝ ነው ያው ወዲያውኑ ነው ያደረገው። እና ይሄ አሁን ሰሜን ሶማሊያ አካባቢ ያሉትንም እንደዚህ አልገብር እያሉ የሚንቀሳቀሱ ጎሳዎችን እንግሊዞች ተረባርበው ነው ቶሎ ብለው ያጠፏቸው። እንግዲህ ይሄ የደብረማዊ አካባቢ ይባባ ብቻ አይደለም፣ ግብጽ ጊዮርጊስም አለ እዛ ትልቅ ነው። እዛ ማርያምም አለች።
All history is contemporary.
ታሪክ ማለት በቃ ኮንቴክስት ፕሮጀክት ነው። ምክንያቱም አሁን ስለ ታሪክ ስንጽፍ አሁን ካለን ፍላጎት ተነስተን ነው ገና አሁን ያለን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንደዳይበቁ ነገር ሁሉ ከዛ የመነጨ ነው የማወቅ ፍላጎታችን። ስለዚህ ታሪክን ከኮንቴምፖራሪ ኒድ እና እንትን ጋር ልንለየው አንችልም እና አርፋችሁ ቁጭ በሉ ነው ሚ ሂስቶሪያን ደግሞ የለም ሂስትሪ ፎር ደ ሴክ ኦፍ ሂስትሪ ነው የሚፈልና እንጂ አሁን ላለ የፖለቲካ ግባት ተብሎ ወይ አሁን ላለ የድንበር ጥያቄ ተብሎ ወይ እንትን ተብሎ መሆንም የለበትም። ያ እንግዲህ ታሪክ ላይ ብዙ እንትን ትችል እንትን ይላል። አንዳንዴ ደግሞ ያው ቅርብ ጊዜ የነበረውን ደግሞ ስመልቶ ልክ የጆሴፍ ጎብልስ አይነት ጆሴፍ ጎብልስ አንድ ሚላት ምንድን ነው ዌን አይ ሂር ዘ ወርልድስ ሂስትሪ ኤንድ ካልቸር አይ ሪች ፎር ማይ ሪቮልቨር ነው እና እንደዚ አይነት ህዝቦችም ነበሩ። ይባል ነገር ምክንያቱም አዲስ ዲሞክራሲያዊ ባህል አዲስ የታሪክ ተጠብቅ ምን ይዘን ነው ምን ይሄደው በደርግ ጊዜ ጀምሮ ኢህአዴግም የመጣው ምንድን ነው? ያ ሁሉ ምንድን ነው? ክንዱን የሚሰነዝረው ታሪክ ላይ ነው ነው። ዞሮ ዞሮ ግን ያው ታሪክ ምንጩ ይመስላል። ጊዮርጊስ ስለሆነ ከችሎታ ይልቅ እምነታቸው ነው። እምነትን የመሰለ ነገር የለም በነገራችን። ያ ብዙ ሰው ያዘመተው ምን ይልጋ የግብር በልቶ ወዳግበበት አይደለም ወይ ምን ይልጋ የደም ግንኙነት ኖሮት አይደለም። እምነቱን ያዘመተው እና ቀላል አይደለም። እና ያኔ የነበረውን መቼም የአድዋ መንፈስ በኢትዮጵያ ነው አንድ እንኳ ቢደገም እንዴት አይነት ትልቅ ነገር ይመጣ ነበር። እና የቤተ ክርስቲያንን እምነትን አያይዞ ለመመለስ እምነት ትልቅ መሳሪያ ነው። ምንነትም ያንን አውቆታል። ስለዚህ አይ ወስለታ የቀረ እንደሆነ ማርያምን አልበደም ምን ማለት ነው? ሁለተኛው ደግሞ ጉልበት ያለ በጉልበት ጉልበት የሌለ በጸሎት ይርዳል። አሁን አድዋ ስንል መጀመሪያ ላይ አድዋ ያተረፈልን ምንድነው? የእምነታችን ጉዳይ ነው። አስር ዓመት ቅኝ ብልገዛ ምን ያክል ይሄ ኢንዲፔንደንት የሆነ የራስን እምነት የሬ ነው ብሎ ተማመኑ ጉዳይ ዱካው ነበር የሚጠፋ ተጀመረ። እና ትልቁ እምነት የሞራል ልዕልና ይሰጣል። ያን የነበሩት ከእኛም ራሱ የሚለዩት ጥያቄዎች ደብለቅለቅ ቢሉም ያው የጠየቃቸው ይገባችኋል መልሱ ደብለቅለቅ ቢሉ ማለት ነው። አሁን ያን የነበረው ለነጭ ያለው አመለካከት እኔ ከነጭ በቃለሁ ብሎ ነው የሚያስበው። አሁን ያለው ደግሞ ራሱን ምንም ነገር ገሪ ሳይወጣበት የነጭ ቡችላ አድርጓል። እሱ ነው እንዲህ አይነቱ ልዩነት። ከዛ ቀስ እያለ ደግሞ አሁን ያን የተንከራ የነበሩት በኋላ ሚለበት እነ ራስ ካሳ ነው ሰጡ። ራስ ካሳ ምንድን ነው አርጋዋሽ ተፈሪ መኮንን እና ብዙ ይችላቸው ጋር በአሁን ዘበሮ ዲረታ ምንጻፉ ማለት ነው። ምን ከፈረንጅ ምን ወስደው ይሄ 40 ሊትር ምትታለም ብላ ሚስቶ እንደዚህ የሚያመጡበት ምኑ ሚስቱን እንጂ ይሄ ካፈሩማ ይሄ ይበቃል። እነሱ ባህል አይደለም። እና ትልቅ ይሄ ነፃነት ምናምን ስንል ለጣሊያን መገበር አለመገበር ጉዳይ አይደለም። እምነት ይዞ ነፃነት ይዞ ባህል ይዞ ጠብቆ መገኘት ከዛ ውጭ ያለው እንትን ነው። እና እንደ እምነት ትልቅ የሞራል ልዕልና የሚሰጥ የለም። እንደ እምነት ለሞቢላይዜሽን ፋክተር የሆነ የለም። እና ያ ስለሆነ ነው እምነቱ ጥብቅ ባይሆንማ ኖሮ ለሁሉም ሙስሊም በቀረ ነበረ። ያ አንድ እንትን ነው። አድዋን እንዴት ለአሁን ለሚታይብን በሽታ መድኃኒት ቢሆን አሁን ስንበትረው ነው መድኃኒት እየሆነ የሚሄደው እየሰጣ ማለት ነው። አሁን የካቲት 12 እና አድዋን እንኳ አሁን እንደዚህ አይነት የሆነ እውነት የአባቶቻችን ልጆችም አድርጎን ኖሮ
የብሔር ብሔረሰብ በዓል ተብሎ እያንዳንዱ ትምህርት ቤት መመሪያ ይሰጠዋል አለ ከዩኒቨርሲቲ እስከ ኬጂ ማለት ነው። እሱ ብቻ አለ አንተ የአማራ ስለሰ ነው ትመጣ አንተ የሀገሪ ነው ምናምን ሁሉ አለ። እስቲ የካቲት ብለናለው እንደባርጎ እንኳ ዘክሮ ሚውል ትምህርት ቤት አለ አሁን ቢለበት ነው አሻዋሎ ባይሆን ነው በቃ አንኮ ነበር ማለት ነው። እሺ ነበር ስለዚህ ምንም ታጥቆ ምናምን አጥቆ አሻዋሎ ነው ይላል። ግማሽ ደግሞ እንግዲህ ንጉስ ተጋይማው ታን ውጊያ ያሸነፈው አንድ ተሰለፈ ራሳው ነው እንደዚህ ንጉስ ሚካኤል ናቸው ሶስት ውጊያ በዛ ቀን ያሸነፉ። ስለዚህ ንጉስ ሚካኤል ባይኖር ኖሮ እንዲያ ልጅ ግንስ ሌላ ይቀርና የለም እኛ ያደረየ ነው የማህላ ሀገር ሰራዊት እየመጣ እዚህ ያራፈብን ነው እንደተቆረጠ አሁን ደናው ነገር ተበላሽቶ ራሱ በሽታ ሆኖ ቁጭ ነው። ግን ተረቱ ሲስተካከል እየተረየ ነው አሉ አከታባክ ነው ምን ይል ምን ማለት እነዚህ ይገር ሲሆን እንጂ በመንገድ እኮ ሰራዊት ሲያልፍ አንድ ዋንጫው ሳይሰጠች እኮ አስተዋጽኦ አድርጋለች። ላንድ ፈረስ ድንቆሽ የሰጠችም እንደዛው ነው። እና ሁሉም እንትን ያለው ነው የቤተ ክርስቲያኗን አስተዋጽኦ መቼም ትልቅ ነው። በነገራችን ላይ አሁን እቺ ቤተ ክርስቲያን ሁሉ ጊዜ ከመንግስት ጋር በርግጥ የተያያዘች ናት። ስለዚህ መንግስትን ለብዙ ነገር ነው የሚጠቀማል። ፍርዱን ማን ነው የሚሰጠው? ቤተክርስቲያን ሊቃውን ያስባለን ቤዚካሊ ፍርድ መፍረድ የማን ማን ይህን አገልግሎት መስጠት ያለበት ገቨርመንት ነው አይደለም እ ግን ቸርቱና ገቨርመንት የተገናኘ ነው። ነገስት አውጥተው ይሄ ነው ይሄ ነው የሚሉት ግን ይሄ ቤተክርስቲያን ሊቃውን ናቸው። አገልግሎታቸው ውልትም ምንም ምንም ይሰጠው በስቴት ማሽነሪ ውስጥም ካህናቱ አሉበት ታላላቅ መነኮሳትም አሉ። ስለዚህ ቤተክርስቲያን አስተዋጽኦ አደረገች ስንል ለብቻዋ እንደዚህ ተገንጥላ የተቆመች ተቋሙን አይደለም። ኢትስ ፓርት ኦፍ ዘ ገቨርንመንት እዛ ውስጥ መንግስት ውስጥ አለችበት፣ ስቴት ማሽነሪ ውስጥ አለችበት። በዚያ አንድ ታገለግላለች። ሁለተኛ ሞቢላይዝ ማድረጉ አሁን አንድ አድዋ ላይ ትልቅ ችግር ተፈጥሮ የነበረ አክሱሞች አቅፎ ነበር እና የአክሱሞች ማቅፍ ደግሞ ትልቅ ነገር ነው ያመጣው ትልቅ በኢትዮጵያ እንግዲህ አክሱምም ያክል ደብር ንጉሠ ነገሥቱ ላይ ቂም ከያዘ በብዙ ነገር ሊል ይችላል። ያም የሆነው ምኒልክ እንጦጦ ሲነግሱ ለምን እንጦጦ ነገሱ? ያቸው የራስ መንገሻ ነበር መተዋል አይነት ነገር በአንድ በኩል አለ። ሁለተኛ እንዴት ዋናው የዮሐንስ ጳጳስ እያለ እዚህ መጥተው ስለምን እንትን አይሉም ነው። ይሄ እየከረረ ሲሄድ አጼ ምኒልክም ደግሞ እንደው ሲናንተም እንደማን ናችሁ እና ንውረድነቱን አንስቼ ለአዲስ አበባ ሰጥቻለሁ አሉ። ተካረረ። በኋላ ግን ይሃ ታረቁ። ይሃ ሲታረቁ የዕለት ሁለት የአክሱም ካህናት አንድ ታቦትና ስዕለ ማርያም ይዘው ነው ያሉ አሉ እየጸለዩ። ሰራዊት ሲፈርስ ማቆሚያ ማን ነው? ባንዲራውና ታቦት በብዙ ነገር እና ይሄ የኢትዮጵያ ሃይማኖትም ባህል ነው፣ ባህሉም ሃይማኖት ነው። ሲንክሪታይዝድ የሆነ ነው እና በሃይማኖት የዋጀው ባህል ደግሞ ጠንካራ ባህል ነው የሚሆነው። እዛ ላይም ትልቅ አስተዋጽኦ አላት። ገዝፎ የሚያቆሙ ማለት ነው ሰራዊት ብዙ ብዙ ነው። ልክ ካህናት እንደገና ደግሞ ለውጊያ እንደዚህ ድንገት ውጊያ ካልተጀመረ በስተቀር ፍታት ይሰጣል እና ካህንና ጦር አጋጣሚ ምን ጊዜ ይሆናል? ጦር አጋጣሚ ማለት ያው አግራሪ አብዛኛው ሴቶች ነው። አድዋ ላይ ትልቅ ሚና የነበራት አድማሪ ታዲያ
በሚል ቆጠሩ ያጣጥሙ ናቸው። ቤተክርስቲያኗ ብዙ አስተዋጽኦና ወኔ ነበረው። አሁን ኮንቲኒዩቲ ሲባል አሁንም መልኩ ምንድን ነው? ደግሞ በራሱ ባህሉን ጠብቆ የሚያዝ ባህሉን መያዝ የሚፈልግ እምነቱን ያጠበቀ በእነዚህ ላይ የተመሰረተ ስብዕና እና የግልም ይሁን ስብዕና ማህበራዊ ስብዕና ያለው ያ ዘመናዊነት በሚል እየተሸረሸረ ፖለቲካችንና ያንን ማህበራዊ ስርዓታችን ባህላዊ ስርዓታችን ተፋታ አላት ለጠሱ ሊሆን ቤተክርስቲያኗ ለምሳሌ ከእምነት ጋር ምድር ውስጥ ቸርቹ ራሱ የቀበሌን አገልግሎት የሚሰጠው ቸርቹ ነው አለ ጎበዛን ቃሚ ሆነ ከሌ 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 ልክ ቸርቿ አንድ ሪሊጂየስ ኢንስቲትዩሽን ብቻ ሳይሆን ሶሻል ኢንስቲትዩሽን ካልቸራል ኢንስቲትዩሽን እዛ ላይ ነው የሚገናኘው። ማንኛውም የግብር ተበደርኩም የምንም የምንም ነገር እዛ ላይ ይፈጠዋል። ቀበሌ ምናምን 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 ብሎ ሲመጣ ልክ እርስ በርስ ያለ ማህበራዊ ስርዓት እየተፋለሰ እየተፋለሰ ፖለቲካው ደቻው እየተጓዘ ያኛውን እያንፋሰሰ ከዛ ደግሞ እንደገና የሌላውን ማድነቅ ለራስ ሰርቶ እንደገና እንደመለወጥ ልክ የተውሶ ሲበዛ እንግዲህ እንደዚህ ነው የሚሆነው የሚመስለኝ። ይሄ ነው ሁሉ ነገራችንን ተውሰን እናምጣለን። እና ያን ያጣ ነው ኮንቲኒዩቲ እስከንትን ድረስ ነበረ ቢያንስ እስከነ ገብረ የመጣይተው እስከነ አዲስ አበባ ደግሞ በተወሰነ ከበደኝ በተወሰነ ለራሳቸው በተወሰነ እነሱ ምንድን ነው እናንተ የሚሉት የለም። የጃፓን ሞዴልም ሲሉ ባህላችንን እምነታችንን እንዳለን ያሉ ሌላ ሌላው ብቻ ነው። ግን ከትምህርት ጀምሮ ሁሉ ነገር ሲቀየር ምንም አይነት አባትና ልጅ የሚያገናኝ የባህል መስመር በቋንቋ ስራሱ መግባባት ይቻላል። በዛ ላይ ፖለቲካው እየጨመረ እየጨመረበት የመጣ መጥፎ ሆኖ ማለት ነው። እሱ ነው የሚገባኝ እንጂ ግን ትክክል ነው ብያ እንደ ኦፒኒየን ነው መነገርሽ። ምን ይልቅ ማሸነፋቸው ያቁት ገና ሲዘምቱ ነው። እኔ እዚህ ላይ ይጠራጠራሉ ትንሽ በጣም በጭንቀት ነው። ትልቁ ችግራቸው የነበረ የጣሊያን ኃይል ጠቀኛ ነው። እንደገና መሀል ላይ የሚፈጠረውን አላወቁትም። ራስ መንገሻ ሽሽ እንዳልዋጋ ምን ይቻል ራስ ታላሪ ገበየሁንም እንደዛ ያሉት ለምንድን ነው? የጣሊያን ኃይል የሚታመን አይደለም። እና ገና ሲነሱ በሰቀቀን ነው በተለይ ነው ችግር እንዳልኳቸው ስንቅ ሰራዊት አንድ የሚፈጥፈው ካላበላው ምን ማለት ነው? የስንቅ ድርጅት ደግሞ ኢትዮጵያ ውስጥ የለም። ጭራሹ አንደኛ ኢኮኖሚው ግብር መሰብሰብ የተገበረው ግብር በሰርግ ያልቃል። ባላገር የራሱ ንግስ ይደግሳል። ሰርግ አለ፣ ንግስ አለ፣ ማህበር አለ፣ ምን አለ ያስገበረው ባለማለት እስከ ንጉሠ ነገሥቱ ደግሞ ምንድን ነው የሚያደርገው? በየጊዜው እንግዲህ ግብር ያበላል። የተመረተው በአንድ ዓመት ያልቃል። ልንቀጥለው እንኳን የሚለው አንድ ዓመት ብልቅ ሲሆን ሁሉም ስደት ወይ ሁሉም ሟቸው ነው። የንብላ ኢኮኖሚ እንዳለ ኢኮኖሚ ራሱ ሲወሰድ ይመረታል፣ ይፈላል፣ ይመረታል፣ ይፈላል። ሌላ ምንትን የለው። ስንቅ ማከማቸትማ ቢኖር ኖሮ ለዘመቻ እንኳ ተብሎ የሆኑ የሆኑ ቦታዎች ላይ ይኖር ነበር። እንደዚህ አይነት ነገር የለም እና በጣም በሰቀቀን የነበሩ ከአርባ ዓመት በኋላ ሲመጣ ትልቁ ይሄ ከአድዋ በኋላ ያለው የሰላም ዘመን ነው። ጦርነት የነበረች ያቺ ሰገሌ ጦርነት ብቻ ነውና የአርባ ዓመት በኋላ የነበረው ትውልድ እንደው የዘመቻም የምንም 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 መንዳል ነበረው። ሰዎቹም አርጅተዋል፣ ብዙዎቹ አልቀዋል። ከራሱ በኋላ እንደው ታዋቂ ባልቻ ባሳቁ ብቻ ሌላ ሁሉም አልቋል። ሁለተኛ ደግሞ የስልጣን ሽኩቻው ስላመዘነ
የአገሪቱን ሰራዊት ማዘመን ምን ምን የሚባል ነገር ቱሬት የተጀመረ ልክ ከወረራው በፊት ሁለት ዓመት አስቀድሞ ሁለት አገኘ። ከዛ በፊት የነበረው ይሄ የአራዳ ዘበኛና ምናምን እሱ ምን በጥቅም በምንም እንትን ያላለ ነው። አሁን ጣሊያኖቹ ይሄ ወረራ ወዲያውኑ ያመሩት ምንድን ነው? ኃይለ ሥላሴ ከነገሰበት ጊዜ ጀምሮ ያለው የፖለቲካና የለውጥ እንቅስቃሴ ሲያዩ ይህ ሀገር አስር ዓመት ከቆየ አይወረረም ብለው የደመደሙ ዘመናዊ ጦር ይኖረዋል፣ ዘመናዊ የጦር መሳሪያ እንደዚህ ሊያስመጣ ይችላል፣ አውሮፓውያንም ደግሞ እንደዚህ ስዊድኖች፣ ሌሎች ለመርዳት ዝግጁ ናቸው። ስለዚህ ኢትዮጵያ ባለችበት ገና ይህን ነገር ሳትቀይር ቶሎ መውረር አለብን ነው 1934 ላይ በፈረንጆቹ የወልወሎችን እንደ ምክንያት የጀመሩ እና ከዛ በኋላ ነው ወደ ውጊያ ሄዱ። እንደዛ ሆኖ አይታወቅም። በእኛ ሀገር የነበረውን ነገር መጠቀም አልተቻለም። በዛ ብዙ ነገር ተሰናድተዋል። አምስት ዓመት ኮንቲኒስሊ መሳሪያ ሲያመሩ የነበረ ሲያሰለጥኑ የነበረ ትሪፖሊ ላይ ብዙ ጦር ማዝምነዋል። ሞቃዲሾ ላይ ብዙ ጦር ማዝምነዋል። በብዛቱ በልጠዋል፣ በሰራዊት ብዛት ማለት ነው። ከዛ የዘመን አይነት የተባለው ደግሞ እኛ ጋር እንትን አለ። ንጉሰ ነገስቱ ማይጨው ሆነው ሲያወሩ ቴኪዋ ያው ጦርነቱ በ12 ሰዓት ነው የሚጀምረው እያሉ በቴሌግራም ይናገራሉ። ጣቢያ ይሰማል። ይሄ ሁሉ ብልባል ኮምፓስ አለው፣ የሬዲዮ ኮሚኒኬሽን አለው፣ ታንክ አለው፣ ምን አለው። የእኛ ኮምፕሊትሊ ምንም ነገር ምንም ጠመንጃው ያው ምንሽ ምኑ የተወሰነ አውሮፕላን ነበሩ የሚያደርጓል ጦርነት የሚውሉ ያ እና ከአድዋ ማይጮ ያለው የፖለቲካው ስራ ስኩቻ ሆና ምን ሆነው እንጂ ምንም አገርን የማሰልጠን የማዘመን ነገር ያልተሰራበት በወቅቱ መሆን የነበረበት ወቀሳ አይደለም። ሆስፒታል መከፈቱ ጥሩ ነው፣ ትምህርት ቤት መከፈቱ ጥሩ ነው። ሌላ ሌላውን ነገር ግን በቅኝ ገዢ የታሰረች ሀገር ይህ መኖር የነበረበት ትልቅ የተደራጀ ዘመናዊ ኃይል ነበር እና እሱ ትልቁ ወደኋላ የቀረችበት እሱ ነበረ። በኋላ 1933 ከመጡ በኋላ ቀዳማዊ ኃይለ ሥላሴ የመጀመሪያ ያተራቸው ያደረጉ ዘመናዊ የጦር ኃይል መቆጣ ተሳኮላቸው ግን ፖስቱ ያ የሚያ ማለት ማለት ነው።